እንደ ቀነኒስ አይነት ለለ ሰብሶችን ስታይ የእድሜ መገስገስ አያስፈራህም። እድሜ ሆይ መውጊያ ወዴት አለ ብለህ ትፎክራለህ። ቀነኒሳ አንበሳ ይላል ጀግና ሞጋሹ ጀግናው ቴዲ አፍሮ። አንበሳ በምን እድሉ ነው ቀነኒሳን የሚስተካከለው? አንድን አንበሳ በሃያ ዓመቱ ባጸደ ሥጋ አታገኘውም። ካገኘኸው ጭርጭስ ብሎ ጎብጦ ቁርበቱን እየላሰ ተኝቷል። ቀነኒሳ ግን በ42 ዓመቱ ማራቶን ያሸንፋል። ዋናው ጥያቄ ለዕድሜ ትገብራለህ ወይስ ዕድሜን ታስገብራለህ የሚል ነው። እርግጥ ነው እኔ በዚህ ዕድሜ እንኳን ማራቶን ልሮጥ ውድድሩን በቲቪ ጨርሶ ለማየት ራሱ አቅምና ትዕግስት የለኝም። አንዳንድ ቀን ከባለንጀሮቼ ጋር ኳስ ለማየት እቀመጣለሁ። በተቀመጥኩበት ሶፋ ላይ አራት ዙር ግልገል እንቅልፍ ወይም ናፕ ተኛለሁ። በቀደም ከስንት ጊዜ በኋላ ጂም ሄድኩ። አሰልጣኙ ተቀብሎ ገና የሥነ ልቦና ምክር እንኳ ሳይሰጠኝ 20 ጊዜ ቁጭ ብድግ ሥራ አለኝ። ቁጭ ማለቱ ላይ ችግር የለብኝም ብሮ፣ ብድግ ማለቱ ላይ ግን እገዛህን እሻለሁ ብየው ትንሽ ወልመጥ ወልመጥ አልሁ። ቀጠለና 10 ፑሻፕ አዘዘልኝ። 5ቱን ወገቡን እንደተመታ እባብ እየተቅመደመድኩ ሠራሁ። በተረፈች ጉልበቴ ምንጣፉን እየሳምሁ ተነሳሁ። በመጨረሻ ሳልፈልግ በርከክ ብዬ ለወጫጫ ተራራ ሰገድኩ። ማጠቃለያው ላይ 5 ኪሎ ዳምፔል አሸከመኝ። ከዚያ መስታወት ፊት ቆሜ ከክርኔ በላይ ያለውን የክንዴን ክፍል እየዳበስኩ ገመገምኩት። ብዙ ሳይቆይ አሰልጣኙ ከተፍ አለና አሁን አሟሙቀሃል፣ ቀጣዩ ስቴፕ ምን እንደሆነ ታውቃለህ ሲል ጠየቀኝ። ቀጣዩ ስቴፕማ ንቅሳት የሚሰሩ ሰዎችን ማፈላለግ ነው ጀለስ። በዚያ ሰሞን በቦሌ መድኃኔ ዓለም ጀርባ የተሰመረችውን ጎዳና ይዤ በእግሬ ወዛወዛለሁ። ብዙ ሳልርቅ የእግረኞች መንገድ ላይ 3 የጎዳና አዳሪዎች ጎን ለጎን ተደርድረው በጀርባቸው ተንዘራግተው እንቅልፍ ወስዷቸው ተመለከቱ። አንድ በዕድሜና በአካል የሚልቅ ቢጤያቸው ከአጠገባቸው ቁጭ ብሏል። ሌላ አንድ ጎረምሳ ከጽጌ ሽሮ አቅጣጫ አንድ ፌስታል ሙሉ ፍርፋሪ ይዞ ደረሰ። ቁጢት ብሎ የፌስታሉን አፍ ለመክፈት ሲቃጣ ጠና ያለው ልጅ ወደ ተኙት ብላቴኖች በአገጩ እየጠቆመ እንዲህ ሲል አዘዘው፣ መጀመሪያ እነሱን ቀስቅሳቸው። ደነቀኝ። ለምን ደነቀኝ? ሞልቶ ተርፎት ከማካፈል መድፋት የሚመርጥ ብዙ ሰው ያለበት ዓለም ውስጥ ነው የምንኖረው። ብዙዎቻችን በዚህ ጎረምሳ ቦታ ብንሆን ምንድን ነው የምናደርገው? ነክተው ሳይሻሙን እንብላ እንደምንል ገምታለሁ። የአንዳንድን ሰው ቸርነት እጦትና ድህነት አያከስመውም። በእኔ ግምት ጠና ያለው ጎዳና ዳሪ ያንን ያደረገው ለታይታ አይደለም። የቲክቶክ ካሜራ እንዳልተነጣጠረበት ያውቃል። ከተኙት ልጆች ደቃቃነት አንጻር ወጠምሻ የሚባል አይነት ነው እና ብቻውን ቢበላ ቀጭም ሆነ ተቆጪ ያለበት አይመስልም። እንደ መታደል ሆኖ በመመናመን ላይ ያለው የሰው ልጅ ሕሊና እዚህ ላይ ጨርሶ አልጠፋም። እንዲህ አይነቱ ትዕይንት በሰው ልጅ ተስፋ እንዳትቆርጡ ያደርጋል። በዓለማችን ርኅሩህ ሰዎች ብርቅ ናቸው፣ ርኅራኄም ደረጃ አለው። ብዙ ሰው ለራሱና ለቤተሰቦቹ ብቻ ይራራል። የአንዳንዱ ሰው ደግነት ደግሞ ለጎረቤቱ ለወዳጆቹና ለዘመዶቹ ብቻ ተወስኖ ይቀራል። ከሁሉ የላቀ መንፈስ ያላቸው ጥቂት ሰዎች ለሰው ዝርያ ብቻ ሳይሆን ለአራዊት፣ ለአዕዋፋትና ለነፍሳት ሳይቀር ቸርነታቸውን ያሳያሉ። ሰዎች ሆድ የሚባል ጉድ የተገጠመልን ፍጡሮች ነን። ቢቸግረን ዶሮ፣ በግ፣ ፍየልና በሬ አርደን እንበላለን። ግን ሳይቸግረን በእብሪት ወይም በግዴለሽነት ተነሳስተን የምናደርገው ጭካኔስ ምን ይባላል? ባለፈው እዚህ አክሱም ሆቴል ፊት ለፊት ባለው መንገድ ላይ አንዱ አህያ እየነዳ ይሄዳል። አህያዋ በፍጥነት ትራመዳለች። ነጂው ግን በጎማ ዱላ እየተከታተለ ይወግራታል። ለግማበት ነው እንዳልል በምትችለው አቅም እየተጣደፈች ነው። ሰውየው ከጭካኔ የተሻለ መዝናኛ ያለው አይመስልም። ወይም ድህነቱ የፈጠረበትን ብስጭት የሚወጣው አገልጋዩን በመደብደብ ይሆናል። እስቲ ወደ ባለቤት አልባ ውሾች ተመልከቱ። አንድ አይኑ ያልጠፋ ወይም እግሩ ያልተቀለጠመ ውሻ ማግኘት ይከብዳል።
ከሩቅ ምስራቃውያን የመነጨ አንድ ፍልስፍና ሐሳብ እንዲህ ይላል። እኛ ሰዎች በዚህ ዓለም መኖር የምንፈልገውን ያህል አራዊት፣ አዋፍና ነፍሳት መኖር ይፈልጋሉ። ስለዚህ ሌሎች ፍጡራን ያንተ ቢጤ ናቸው፣ በአንተ ልክ ተንከባከባቸው። ጋዜጠኛ ገነት አየለ ሸግ አድርጋ የተረጎመችውን የሚካኤል ዳብዲ ማስታወሻ ሳነብ ያገኘሁት አንዱ ባንቀጽ የድብርት መድኃኒት ነው። ለአጋራውና ልሰናበት። ዳብዲ የተባለው የፈረንሳይ አሳሽ የዛሬ 200 ዓመት ገደማ ጎጃም ሳር ምድር ውስጥ አደን ለማደን ይሰማራል። ድንገት በለስ ቀንቶት አንድ አጋዘን ያይና አነጣጥሮ ሊተኩስበት ሲዘጋጅ በከፊል የተራቆተ ሰውዬ ተኩሱን ያደናቅፍበታል። ሰውየው በዳባዲ አጃቢዎች ተይዞ ሲመጣ በበረሃ የሚኖር ባህታዊ መሆኑ ይገለጣል። ባህታዊው አደኑን በማደናቀፉ ይቅርታ ከጠየቀ በኋላ እንዲህ አለ። ይህ አጋዘን የከፋው እንስሳ ነው። በአቅራቢያ እያገሱ ያሉ ብዙ አንበሶች በጣም ያስጨንቁት ነበረ። ለእኔ እንደ ባልንጀራዬ ነው። አንዳንዴ በበረሃ አቋርጬ ስጓዝ ቀኑን ሙሉ እየተከተለኝ አብሮኝ ይሄዳል። አሁን በእኔ ምክንያት ሕይወቱ ድኖ ከሆነ ደስ ይለኛል። አስደግመሽብኝ አለቃ ፈንቴን፣ ሳር ቅጠሉ ሁሉ መሰለኝ አንቺን። ተስፋዬ ወርቅ ነህ ዘፋኝ። ባለፈው ከስድስት ኪሎ ወደ ቤቴ ስመጣ የራይድ ሹፌሩ አሁንም እየዞረ ይመለከተኛል። የሆነ ቦታ አውቀሃለሁ ልበል አለኝ። ፈገግ ብዬ ዝም አልሁ። ዝምታዬን ተከትሎ ሾፌሩ እንዲህ አለ። ንግድ ባንክ ከደረደረው ፎቶ መሃል ይሁን፣ የአዲስ አበባ ፖሊስ ካወጣው የተጠርጣሪዎች ምስል መሃል ይሁን እርግጠኛ አይደለሁም። ብቻ ይህን ፊት የሆነ ቦታ አይቼዋለሁ። ስሙኝማ፣ የዘመኑ ሰው ምክር ሲመክር ከመሃል ነው የሚጀምረው። ባለፈው አንድ ጓደኛዬን እስቲ የሆነ የማትፈልገው 50 ሺህ ብር ካለህ አበድረኝ፣ ሰርቼ አመሰግንሃለሁ አልኩት። በማበደር ፋንታ እጅ እስኪለኝ መከረኝ። እንደምንም ብለህ ለምን ጀሞ ላይ ቀለል ያለ ባለ 3 ምኝታ አፓርታማ አትገዛም? ከአፓርታማው ኪራይ የምታገኘውን አጠራቅመህ ቀለል ያለች ምግብ ቤት ክፈት። ከምግብ ቤቱ የምታገኘውን ሰብስበህ የዶሮ እርባታ ጀምር። ከምግብ ቤቱ የሚተርፈውን ምግብ ዶሮዎች ይመገቡታል። ዶሮዎች የሚጥሉትን እንቁላል ደግሞ ለምግብ ቤቱ ታቀርበዋለህ አለኝ። እንዲህ ያለ ምክር ሲገጥመኝ አለቃ ፈንቴ ናቸው ትዝ የሚሉኝ። የዩኒቨርሲቲ ተማሪ ሆነን አንድ አይናፋር ጓደኛዬ ከአንዲት ተማሪ ጋር የአይን ፍቅር ያዘው። ለክረምት ማርቆስ ስንሄድ አለቃ ፈንቴ ጋር ጎራልን። አለቃ? አቤት ልጄ። መስተፋቅር ፈልጌ ነበር። የነጠላ ነው ወይስ የጅምላ? አሉ አለቃ። ልዩነቱ ምንድን ነው? አለ ጓደኛዬ። የነጠላ ከሆነ ለአንዲት ቆንጆ የሚሰናዳ መስተፋቅር ነው። የጅምላ ከሰራሁልህ ግን ጠዋት የቤትህን በር ስትከፍት በምስራቅ ጎጃም ያሉ ኮረዶች በሙሉ ደጃፍህ ላይ ተኮልኩለው ታገኛለህ። አይ የነጠላ ይሻለኛል። የምስራቅ ጎጃም ቆነጃጅትን የማስተናግድበት በቂ በጀት የለኝም። አለቃ ጓዳ ገብተው የሆነች ቅጠል ይዘው ተመለሱ። ይህችን ቅጠል ትወስድና ትጨቀጭቃታለህ። የቅጠሉን ወዝ ወስደህ ብልትህን ተቀቧለህ። ከዚያ እንግዲህ ልጅቱን እንደምንም ምኝታ ቤት አስገብተህ ቅጠል የተወለወለ ብልትህን ትመስግባታለህ። እንደ ጥላ ስትከተልህ ትኖራለች። ትመስግባታለህ ነው ያሉኝ? አለ የሰማውን ማመን አቅቶት። አዎ ምኝታ ቤት አስገብተህ ነው ታዲያ? እኔ እዚያ ከደረስኩ እርስዎ ጋር ምን ላደርግ እመጣለሁ?